ሰላም ሰላም እንዴት ናችሁ? ዛሬ እንግዲህ ለቁርስ የሚሆን አንድ አዲስ ነገር ይዤላችሁ መጥቻለሁ። እሱንም ያው አብረን እንሰራለን ማለት ነው። ዛሬ ለዚህ ቤተሰብ አዲስ ከሆናችሁ ለዚህ ቻናል እንግዲህ እንኳን በደህና መጣችሁ ላለሁ። ሼር አርጉኝ፣ ላይክ አርጉ፣ ሰብስክራይብ አርጉ። አዳዲስ ኮሜንቶችንም እቀበላለሁ ያው አዲስ እንደመሆን ይመጣል ማለት ነው። ያላችሁን አስተያየት ጻፉልኝ። እና ብዙ ጊዜ ምግቦች ስሰራ ከታች ከዲስክሪፕሽን ላይ ወይ ደግሞ መጀመሪያው ኮሜንት ላይ ምንም እንደተጠቀምኩ አስቀምጥላችኋለሁ። እዛ ላይ ገብታችሁ ቼክ ማድረግ ትችላላችሁ ማለት ነው። እና ዛሬ የምሰራው ምንድነው? በብሉቤሪ የሚሰራ ለቁርስ ለመክሰስም ሊሆን ይችላል። ለቁርስ ነው፣ ግን በቁርስ በጣም ደስ ይላል። ለቁርስ የሚሰራ ነገር ነው። እንግዲህ ዛሬ እሱን እናያለን አንድ ላይ ማለት ነው። ከወደዳችሁት ታሳዩኛላችሁ በላይክ። እዚህ ጋር ሁለት እንቁላል አለኝ። ምን ምን እንደተጠቀምኩ ያው ላሳያችሁ ነው። ሁለት እንቁላል አለኝ። ሀፍ ካፕ ሹገር አለኝ። እዚህ ጋር ደግሞ ሳወር ክሪም አለኝ። እዚህ ጋር ፉርኖ ዱቄት የኦል ፐርፐስ ፍላወር ነው። ማንኛውንም አይነት ፉርኖ ዱቄት መጠቀም ትችላላችሁ። ትንሽዬ ጨውና ቤኪንግ ፓውደር አድርጌበታለሁ። እዚህ ጋር ደግሞ ይሄ ኮርን ስታርች ይላል። ይሄን ኮርን ስታርች ለብሉቤሪ ብቻ ትንሽ ከቨር ለማድረግ ነው የምጠቀምበት። አሳያችኋለሁ እንዴት አድርጌ እንደማደርገው። ትንሽዬ ኦሊቭ ኦይል አለኝ እዚህ ጋር እና የሎሚ ጭማቂ ካላችሁ የሚመረጠው ፍሬሹ ቢሆን ጥሩ ነው። ፍሬሹ ቅንትን ልጣጩንም ፍቅፍቃችሁ ትጠቀሙበታላችሁ ማለት ነው። እኔ ግን ስላልገዛሁት ለጊዜው ለዛሬ ይህንን ነው የምጠቀመው። እና ደግሞ ቬኒላ አለኝ ማለት ነው። እስቲ አሁን እንዴት አድርጌ እንደምንሰራው አብረን እናያለን ማለት ነው። ተከታተሉ። አሁን በዚህ በኮርን ስታርቹ ማለት ነው አንድ የሻይ ማንኪያ ኮርን ስታርች የሚሆን አድርጌ ብሉቤሪን ከቨር አድርገዋለሁ ማለት ነው። እኔ እስከማቀላቀል ድረስ የተረፈው ሌሎቹ ነገሮች እስከማቀላቀል ድረስ እዚህ አድርጌ አስቀምጠዋለሁ ማለት ነው። ከቨር እናደርገዋለን። ብሉቤሪውን እንደዚህ አድርጌ አስቀምጣለሁ። አሁን እዚህ ጋር ሁለት ኤግ አድርጌያለሁ። ስኳሪን አደርጋለሁ ማለት ነው። ከዛ እመተዋለሁ። ይሄን አንድ ላይ ማደባለቅ ነው የሚሆነው። ይሄን አንድ ላይ ካደባለኩኝ በኋላ ሌሎቹን እንቁላሉና ስኳሩ እንደዚህ መስሎ በደንብ ተገናኝቷል። አሁን የማደርገው ምንድን ነው የሳወር ክሪሙ ዘይቴን እና ቬኒላይን አደርጋለሁ ማለት ነው። እዚህ ጋር እንደምታዩት ሳወር ክሪሜን አድርጌያለሁ፣ ዘይቴን አደረኩኝ። ሁሉንም አንድ ላይ ቀላቅያለሁ ማለት ነው። ቬኒላውን፣ ሳር ክሪም እና ያረኩት ዘይት ነው። ኦሊቭ ኦይል፣ ኦሊቭ ኦይል ካላችሁ ኦሊቭ ኦይል አሪፍ ነው፣ እሱን አርጉበት። ኦሊቭ ኦይል ከሌላችሁ ቂቤ ሳይበዛ ማለት ነው እንጂ ሌላ አይነት ኦይል አትጠቀሙ። አሁን ይህንን አንድ ላይ ደግሞ እንመተዋለን ማለት ነው። አንድ ላይ አደባልቀዋለሁ። ከዛ ምን እንደሚመስል አብረን እናየዋለን። አሁን እዚህ ጋር የሎሚ ጭማቂን ጨምሬያለሁ።
ዱቄቴን ነው አሁን ከሚቀጠለው ዱቄቴን ቀስ በቀስ ያረኩ ነው ማደባለቀው አንድ የሁሉንም አላረክም እዚህ ጋር መታየት ዱቄት ምን ምን አለው ጨው አለው ቤኪንግ ፓውደር አለው ማለት ነው ሳር ክሪም እዚህ ጋር እኔ የምጠቀመው ሳር ክሪም ይሄ ነው የለምን ጁስ የተጠቀምኩት ይሄ ነው እናንተ ግን ካላችሁ ያልተ የተንያላለውን ፍሬሹን ካላችሁ ፍሬሹን ብታረጉበት በጣም ጥሩ ነው የሚሆነው ማለት ነው ልጣጁንም እንጠቀመበታለን ከዛ አሁን እዚህ ጋር ቀስ ያረግን ዱቄቱን እየጨመርኩኝ አንድ ሁሉንም እንዳጨምሩት ለምን በጣም ትንሽ ትንሽ እየተጨመረ እየተመታ እየተመታ ሲሄድ በደንብ እየተደባለቀ ይሄዳል ማለት ነው አሁን ቀስ ያረኩኝ ሁሉንም አንድ ላይ አደባልቅና ከዛ እንቀጥለውን ስቴፕ ደግሞ አብረን ያለን ማለት ነው ሊጤ እንደዚህ መስሎ ተዘጋጅቷል ማለት ነው እንደምታዩት እንትን ይላል አንዴ ከተደባለቀ በኋላ ራሱ የሆነ ክሬሚ ነገር ነውና በቃ በጣም እንዳይቀጥንባችሁ ምን እንዳይልባችሁ ትክክለኛውን አማውንት ከተጠቀማችሁ በጣም ቆንጆ ነው የሚሆነው ማለት ነው እንደዛ አድርገን አሁን ለዚህ ለኩክ ማረግበት ያዘጋጀሁት ፓን አለ እዛ ላይ አረጋለሁ ፓኑ ምንድነው ያረኩት እኔ ቂቤ ከታች ትንሽ ቂቤ አረኬ ላይ ላይ በፍርኖ ዱቄት ማለት ነው አለበስኩት ማለት ነው ፍርኖ ዱቄት ነስንሽበታለሁ ይሄው እና እንደዚህ መስሏል አሁን እንዴት አርገን እንደምናዘጋጀው አብረን እናያለን የተጠቀምኩት መጠቀም ያለባችሁ ከሌላችሁ ባላችሁ ነገር ማን ይችላል ማለት እና ኮርን ስታርች ከሌለ በፍርኑ ድቄት ኮት ማድረግ እንችላለን ሁሉ ቢያረ እሺ እንግዲህ ይሄው አዘጋጅቻለሁ ጨረስኩኝ ማለት ነው ይሄን ቀጥታ ወስጄ ስቶቭ ኦቨን ውስጥ ከተዋለሁ ከዛ በኋላ እናያለን ኦቨኔን በ380 ሬዲ አርጌዋለሁ ከዛ በኋላ እያያችሁት ማለት ነው ምክንያቱም ሳር ክሪም ስላለው እንዳያረብን እያያችሁት ብዙ ሰዓት አይፈልግም ቢያንስ ከ15 እስከ 20 ደቂቃ ነው እና ቼክ እናረጋዋለን ማለት ነው ኦቨን ውስጥ ሲወጣ የሚመስለው እንግዲህ እንደዚህ ነው የሚቼክ ሁሌም ቤክ ስናረግ ቼክ ማድረግ አለብን በስሏል ማለት ነው እንትኑን ይዞ ቢወጣ ኑሮ አልበሰለም እንጨቱ ላይ አሁን ስቲኩን ወደ ውስጥ ከተው ሊጡን ይዞት እንደዚህ ይዞት ይወጣል ካልበሰለ ማለት ነው ይሄ ግን በደንብ በስሏል አሁን ከላይ ምናረግበታለው ትንሽዬ ፓውደር ሹገር ነስነስ አረግበታለሁ ማለት ይሄ እንደዚህ አርገናው እና ቀርበዋለን ከዛ ደግሞ ለቁርስ አሪፍ ነው ሞክሩት ሚከብድ ብዙ አይመስለኝም እንትኑን ከተከተላችሁ ማለት ነው እስቲ ደግሞ አሁን ስላይስ አርጌ ውስጡ ምን እንደሚመስል እናየዋለን ማለት ነው ቆንጆ ነው ሞክሩት ትወዱታላችሁ ብዬ ተስፋ አረጋለሁ ልጆቹ እየጠበቁኝ ነው ሊበሉ ማለት ነው
አመሰግናለሁ ስለተከታተላችሁኝ። እንግዲህ ሞክሩት እስቲ። እንግዲህ ሞክሩት እስቲ።